በቀናችን ውስጥ በጣም ጠቃሚ የሚባለው ሰዓት ስንት ሰዓት ነው ተባሉ ስንት ትሉ ነበር? የሰው ልጅ ህይወቱን እየገነባ የሚሄደው እያፈረሰ የሚሄደው በእነዚህ ሰዓታቶች ውስጥ ነው። ማታ ወደ እንቅልፉ ሊተኛ ሲልና ጧት ልክ እንደተነሳ ያለው ሰዓት ላይ የሰው ልጅ ሳያስተውለው የሚያደርገው በጣም ብዙ ተግባራቶች አሉ። ጥቂት የሚባሉ ሰዎች ብቻ ናቸው ተግባሮቻቸውንና ሐሳቦቻቸው ወዴት ጋር እንደሚሄዱ ቁጭ ብለው የሚመረምሩት። አብዛኛው ህዝብ ዝም ብሎ እየኖረ ነው። አይኖቻቸው ታውረዋሉ። የልቦናቸው አይን ወደ ገደል ውስጥ ራሳቸውን እየከተቱት ቢሆንም ግን እነሱ ደስታ ውስጥ ናቸው። ማለትም ደግሞ ደስታ ይመስላቸዋል። ስለዚህ ዶክተር ወይን ምን እያልከን ነው ካላችሁኝ፣ አንድ ነገር ብቻ እንድታስተውሉ ከዚህ በኋላም ልብ ብላችሁ እንድትራመዱ ልጠይቃችሁ ነው። በየቀኑ ምሽት ላይ ወደ አልጋችሁ ከመውጣታችሁ በፊት ምን አይነት ሀሳቦችን ኢንተርቴይን እያረጋችሁ እንደሆነ ወይንም ምን አይነት ሀሳቦችን እያሰባችሁና ውስጣችሁን በምን አይነት ሀሳቦች እንደተወጠረ በደንብ አርጋችሁ ልብ በሉ። ከዛሬ ምሽት ጀምሮ እስከ ህይወታችሁ ፍጻሜ ድረስ የምሽታችሁን የመጨረሻውን 5 ደቂቃ ልብ ብላችሁ እንድታዩልኝ ይፈልጋለሁ። ምክንያቱም ህይወታችሁ ከተመሰረተም በዛ ላይ ነው። ካፈረሳችሁትም ያንን ደቂቃ ተጠቅማ ነው። የሰው ልጅ አልጋ ላይ ከወጣ በኋላ ከመተኛቱ በፊት አይምሮውን ፕሮግራም ሊያረገው እንደሆነ ልብ ሊል ይገባል። መቼስ ስለ ኮንሽስ እና ስለ ሰብ ኮንሽስ ማይንድ ብዙ አውርተናል አደለ? አብዛኛው ሰው በኮንሽስ ማይንዱ ነው እየተንቀሳቀሰ ያለው፣ ሁሉም ሰው ማለት እንችላለን። ነገር ግን እያንዳንዱ ኮንሽስ ማይንድ ላይ ያለው አክቲቪቲ የሚመጣው ከየት ነው ካለን፣ ከሰብ ኮንሽስ ማይንድ ነው። እሱም ደግሞ ድብቁ ህሊና ወይንም ድብቁ አይምሮ ተብሎ ይጠራል። ስለዚህ ሰብ ኮንሽስ ማይንዳችን ስራ ላይ የሚሆነው ወይንም ደግሞ በትክክል እየሰራ ፈንክሽን እያደረገ የሚቀጥለው በምን ሰዓት ላይ ነው ካላችሁ፣ የሰው ልጅ አይምሮ ሲያርፍ። ኮንሽስ ማይንድ የሚባለው አይምሯችን ቁጭ ሲል፣ እኔ በቃኝ ልረፍበት ሲል፣ ሰብኮንሽስ ማይንድ የዛኔ ወደ ስራ ይገባል። ስለዚህ የሰው ልጅ ንቁ የማይሆንበት ሰዓት መቼ ነው ካልን፣ በእንቅልፍ ልቡ ነው። አብዛኛው ህዝብ እንደሚያደርገው የምሽታችሁን የመጨረሻ 5 ደቂቃ ቀኑን ሙሉ ባደረጋችሁትና ባልተመቻችሁ ነገር ላይ ካሳልፋችሁ፣ ያልተሳካላችሁን ነገር እያሰባችሁ ከተናደዳችሁ፣ አለቃችሁ ስለተቆጣችሁ ቁጭ ብላችሁ እያዘናችሁ፣ ከስራ ሊያባሩኝ ነው ወይስ ደግሞ አሁንም ተርፋለሁ ብላችሁ እየተጨነቃችሁና እያሰባችሁ የምታሳልፉ ከሆነ ያንን ጊዜ ሪፕሌይ ብላችሁ እንዳዘዛችሁ ቁጠሩ። ምክንያቱም እናንተ ያንን ህይወት መኖር እንደፈለጋችሁ እያመሳከራችሁ ነው። ብዙ ሰዎችም ልብ የማይሉት የማያስተውሉት ያልኳችሁ ይህንን ነው። በቃ ቀኑን ሙሉ ስላናደዳቸው ሰው ያስባሉ። ማታ አልጋ ላይም ሲሆኑ እንደዛው ስለ ራሳቸው የተወራባቸውን ሀሜት ከሰዎች ይሰሙና የነ እገሌ መቀለጃውኝ ልቀር እያሉ በእልህ እያሰቡ በዛው በእንቅልፍ ጭልጥ ብለው ይሄዳሉ። መዳረሻቸው የት መሰላችሁ? ተመሳሳይ ህይወት፣ የምሬት ህይወት። በጣም አስገራሚ የሚያደርገው ነገር ምን እንደሆነ ታውቃላችሁ? የሰው ልጅ ልክ አይኑን ከድኖ በእንቅልፍ ጭልጥ ሲል በሌላኛው ዓለም ላይ ይነቃል። ለዚህ ነው ህልሞችን ስናይ እውነታ የሚመስሉን፣ ትክክለኛ ሪያልቲ ነው። ስለዚህ የሰው ልጅ አይኑን ልክ እንደከደነ አይምሮን ፕሮግራም ሊያደርግ ነው ማለት ነው። ከዚችኛው ዓለም ሎጋውት ይልና ወደዛኛው ወደማይታየው ዓለም ሎጊን ይላል። አብዛኛው ሰው በእንቅልፍ 8 ሰዓት ያሳልፋል ብለን ብናስብ፣ ያው አቨሬጁን ብንወስድ ለ8 ሰዓታት እናንተ ከፈጣሪ ጋር ጊዜ እያሳልፋችሁ ነው የሚሆነው። ይህንን ስላችሁ ምን ማለቴ ነው? ከፈጣሪ ከሶርሱ ጋር ተገናኝታችኋል ማለት ነው። ሁሉም ክሪኤቲቭ ፍሎ እዛ ነው ያለው። ምንም እንኳን እኛ ሰዎች እዚህ የተለያየን መስለን ብንቀርብም ሁላችንም የምንመነጨው ከፈጣሪ እንደሆነ እናውቃለን። ፈጣሪም ደግሞ ሁሉንም ነገር ይከታተላል። ምንም ነገር አያመልጠውም አደለ? ስለዚህ እሱን እንዳለ የሚመለከተው ከኛ ውስጥ ሆኖ ነው። አሁን እኛ በእንቅልፍ ስንሄድ ከእሱ ጋር እንገናኝና የምንፈልገውን ነገር እንሰጣለን። ህይወቴ እንዲህ እንዲሆን ነው የምፈልገው ብለን የምናስረክበው ፋይል ይኖራል ማለት ነው። ስለዚህ የመጨረሻ ያሰብናት ነገር ያቺ ፋይል ነች፣ ወይንም ደግሞ የምፈልገው ይህንን ነው፣ ይህንን አሟላልኝ እያለው ነው። ስለዚህ ለዚህ ነው በጣም ጠንቀቅ ብለን እያስተዋልን ወደ አልጋችን ላይ እንውጣ ምለው። ምክንያቱም በኢዮብ መጽሐፍ ላይ ራሱ ተጽፎልናል፣ በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሳጹም ያስደነግጣቸዋል ይላል። ሀገር ሰላም ነው ብላችሁ እናንተ እንደተለመደው ወደ አልጋችሁ ስትገቡ መጥፎ የሚባል ሀሳብ ካለ ወይንም ደግሞ በህይወታችሁ እንዲከሰት የማትፈልጉት ነገር ካለ ያንን ነገር አስወግዳችሁ መድረስ አለባችሁ። አለበለዚያ ለፈጣሪ የምታስቀምጡት ሪኩዌስት ወይንም ደግሞ ጥያቄያችሁ የሚሆነው ያንን ህይወት ነው። ህይወታችሁን አሁን እንዳለው ተመልክታችሁት ምንም ያልጣማችሁ ነገር ካለ ወይንም ደግሞ ተመችቷችሁም ከሆነ ሁሉም ነገር የተፈጠረው ስተኙ በምታስቡት ሀሳብ ነው። እናንተ ልብ ብትሉም ባትሉም ከመተኛታችሁ በፊት የነበሩት ሀሳቦቻችሁ አሁን ላይ የያዛችሁትን ህይወት ይዘውላችሁ መጥተዋል። ህይወቴን አልወደውም በጣም እየተጨቆንኩ ነው ካላችሁ ጨቋኙ ማመሰላችሁ ራሳችሁ ናችሁ። ከማንም እጅ ለማምለጥ እየሞከራችሁ ሳይሆን ከራሳችሁ እጅ ለማምለጥ እየሞከራችሁ ነው። ያንን ደግሞ የምታደርጉት ንቁ ስትሆኑና ከፍ ባለ ፐርስፔክቲቭ ወይንም ደግሞ ከፍ ባለ እይታ ነገሮችን ስትመለከቱ ነው። ጤና ባይኖራችሁ
እኔ ደህና ነኝ ወይንም እኔ ጤነኛ ነኝ ብላችሁ ያሰባችሁ መተኛት ብቻ ነው የሚጠበቅባችሁ። የሰው ልጅ የሚሞተውም የሚተርፈውም በራሱ ሐሳብ ነው። ደስታን አጥብቃችሁ መተሹ ከሆነ እኔ ደስተኛ ነኝ በሚል ቫይብሬሽን ወይንም ደሞ ፍሪኩዌንሲ ውስጥ መተኛት አለባችሁ። የመጨረሻው ሐሳባችሁ ሊሆን የሚገባው እዛ መስመር ላይ ያለ ነገር ብቻ ነው። እኛ ሰዎች ስንባል ነገሮችን ውስብስብ ማድረግ እንወዳለን፣ ምክንያቱም ቀላል መስለው ሲቀመጡልን ደስ አይለንም። ይህን ያህልማ ቀላል አይደለም ብለን ማሰብ እንጀምራለን፣ ምክንያቱም እስከዛሬ ድረስ የኖርነው ከኢጓችን ጋር ነው። በአንዴማ እንዲህ ልታደርግ አይችልም፣ እንዲህማ ቀላል አይደለም የሚል ድምፅ ይኖረናል። እነዛ ድምፆች ከየት ነው የመጡት? እኛ ባለንበት ስቴት ላይ በመኖራችን። እዚህ ምድር ላይ ምንድን ነው ላሳካ የመጣሁት ወይንም ደግሞ ምን ለማድረግ ነው እዚህ ፈጣሪ ያመጣኝ ብላችሁ ማሰብ አቁሙ። ምክንያቱም እዚህ ምድር ላይ ምንም አይነት ነገር እንድታሳኩ አይደለም ያመጣችሁ፣ ወይንም ደግሞ ምንም አይነት ነገርን እንድታገኙ እንድታጡም አይደለም። ከእገሌ በልጣችሁ እንድትነሱ ወይንም ከእገሌ በታች ሆናችሁ እንድትኖሩም አይደለም። እዚች ምድር ላይ የመጣችሁት ለአንድና አንድ ዓላማ ነው፣ ራሳችሁን ለመውደድ። በቃ እዚች ዓለም ላይ ትክክለኛውን ስራ መስራታችሁን ማረጋገጥ ከፈለጋችሁ የምርም ራሴን ወድጃለሁ ወይ ብላችሁ ጠይቁ። ምን ያህል አስደናቂ የሆናችሁ ፍጥረቶች እንደሆናችሁ ልብ ልትሉ ይገባል። ምክንያቱም አሁንም እንዳልኳችሁ ራሳችሁን ውደዱ ስል ከሌሎች ነጥላችሁ ራሳችሁን እንድትመለከቱ አይደለም የምፈልገው። እናንተ ሙሉ ሂውማኒቲ ወይንም ደግሞ የሰው ዘር በሙሉ አንድ ነው። እናንተ ጎረቤታችሁን ወይንም ደግሞ ባልንጀራችሁን አልወደዳችሁም ማለት ራሳችሁን አልወደዳችሁም ማለት ነው። ስለዚህ ራሳችሁን ውደዱ ስል ምን ያህል አስደናቂ እንደሆናችሁ እወቁ ስል ሁሉንም ነገር አድንቁ፣ ሁሉንም ነገር ውደዱ እያልኩ ነው። እዚች ምድር ላይ ፍቅር ብቻ ነው ለእኛ የሚሆነው። ስለዚህ ርዕስ እያወራው በነበረበት ሰዓት ላይ ሴንት ጀርሜን ለእኔ አንድ ነገር ብሎኝ ነበረ። የሰው ልጅ በህይወቱ ሊያደርገው ከሚችለው በጣም ጠቃሚ ነገር ለራሱ የሚሆን 15 ደቂቃ ከቀኑ ላይ ቆርጦ ማስቀመጥ ነው። ያንንም በማመስገን ውስጥ በምስጋና ውስጥ ሆኖ ቁጭ ማለት ነው። የምር ምን አይነት ፍጥረት እንደሆነ ከፈጣሪ ጋር አንድ መሆኑን ሁሉም ነገር በእጁ ላይ እንዳለ ልብ እያለ ሊያስተውልና ለእያንዳንዱ ነገር ሊያመሰግን ይገባል። በዛች በ15 ደቂቃ ውስጥ የምንኖርባት ዓለም በጣም ብዙ ጭቅጭቅ ያለባት ወይንም ደግሞ በጣም ብዚ እና የተጨናነቀች ዓለም ነች። ከዚች ጭንቅንቅ ከሆነች ዓለም ውስጥ ራሳችንን ነጠል አድርገን በጸጥታ ውስጥ መቀመጥ ከቻለን ምን ያህል እድገት እንደምናሳይ ማንም ሰው ሊገምት አይችልም። በጣም አስደንጋጭ ነው። እንዴት ብዬ ላስረዳችሁ? አንድ ሙሉ ሚኒባስ ውስጥ ሰዎች ቢኖሩና ያ ሚኒባስ በከባድ ፍጥነት ላይ ያለ ቢገለበጥ አደጋ ቢደርስበትና አንድ ሰው ቢተርፍ ምንም ሳይጫር ቢተርፍ ህይወትን የሚመለከትባት መነጽር በጣም የተለየች ነች። አሁን እንደምንመለከታት አይመለከታትም። እንዴ አለው እኮ ይላል። መኖር ባልነበረብኝ ሰዓት እኮ ተረፍኩ፣ እየኖርኩ ነው ይላል። ያንን ሪያሊዜሽን ነው እናንተን አምጦ እያልኳችሁ ያለሁት። ግንዛቤው እናንተ ጋም ሊኖር ይገባል። በቃ ቁጭ ብላችሁ ሰከን ብላችሁ አለው ተርፍ ያለው እዚች ምድር ላይ እየኖርኩ ነው ማመስገን አለብኝ ብላችሁ ከራሳችሁ ጋር ኮኔክት የምታደርጉበት ጊዜ ሊኖራችሁ ይገባል። የሰው ልጅ ራሱን ከሳተ ምንም ነገር ሊይዝ አይችልም። በህይወቴ በጣም አጥብቄ የምፈልገው ነገር ነበረ። የዛኔ ምናልባት በአርባዎቹ እድሜ ውስጥ ነበርኩ። ታዲያ በዛ ሰዓት ምን አይነት ነገሮችን እንዳረኩ ባይገባኝም በትክክለኛው መስመር ላይ ገብቼ ነበረ። ህይወት በፍጹም በአጋጣሚ የተሞላች አይደለችም። የሆነ የታቀደ ነገር ማለት የሚያስብል አይነት ሁኔታ ተፈጥሮ ነበረ። ታዲያ የሆነ መጽሐፍ ሳነብ ያንን ጊዜ ወደ ኋላ ተመልሼ እንዳስታውስ አረገኝ። ለምን የምፈልገውን ነገር እስከ ዛሬ ሳገኝ እንዳልነበረና ለምን የምፈልገውን ነገር የዛኔ እንዳገኘው ተረዳው። እንዲህ ይላል፣ አንድ ተማሪ ራሱን ከሰውኛ ማንነቱ አልፎ ወደ ውስጡ ሊገባ ይገባል። እዛው እየጎበኘ ሳለም ምን አይነት ባህሪዎች፣ ምን አይነት ልማዶችና ምን አይነት ፍጥረቶች እንዳሉም ሊገነዘብ ይገባል። ከነዚህ ባህሪዎች፣ ልማዶችና ተግባሮች ጀርባም የትኞቹን ቆርጦ ማውጣት እንዳለበት፣ የትኞቹ አረሞች እንደሆኑ ማወቅ አለበት። ምክንያቱም አንዳንድ ልብ የማንላቸው ልማዶች እኛ መድረስ ካለብን ቦታ የሚያደናቅፉን በጣም ትልቅ መሰናክል ሆነውብናል። ሌሎች ላይ መፍረድ፣ ሌሎችን መውቀስ፣ ሌሎችን መጥላት፣ ስለ ሌሎች በመጥፎ መንገድ ማውራት፣ እነዚህን አይነት ባህሪዎች ሲያወጣ ብቻ ነው አንድ ሰው የምርም ነፃ ነው የሚባለው። የአንድ ተማሪ የቤት ስራ በየጊዜው መስራት ያለበት አንድ ብቸኛው ነገር ምንድን ነው ካላችሁ የራሱን ዓለም ፐርፌክት ማድረግ ወይንም ደግሞ ፍጹም ማድረግ። ያንን ለማድረግ ደግሞ አንድ ነገር ያስፈልጋል። ወደ ውጭ አይኖቹ ሲመለከቱ ኢምፐርፌክሽን የሚባል ነገር ሊመለከቱ አይገባም። እናንተ ዓለማችሁን ፍጹም ለማድረግ እየሞከራችሁ ዞር ብላችሁ እገሌ እኮ ይሄ ይጎለዋል፣ እገሌ እኮ በጣም መጥፎ ሰው ነው፣ እንትና እኮ ባለፈው እንዲህ ብላ ተናገረችኝ አይገርምም እያላችሁ የምትሄዱ ከሆነ ከሰዎች ላይና እዚች ዓለም ላይ ካለው ነገር እንከን እያወጣችሁ ነው። ምንን እያመለከታችሁ ነው? ኢምፐርፌክሽን የሞላበት ዓለም ነው ወይንም ደግሞ ፍጹም ያልሆነ ዓለም ነው እያላችሁ ነው። እቺ ዓለም ፍጹም አይደለችም ብላችሁ ካመናችሁ ደግሞ የራሳችሁ ዓለም በፍጹም ፍጹም ሊሆንላችሁ አይችልም። ስለዚህ የአንድ ተማሪ ስራው የራሱን ዓለም ፍጹም ማድረግ ከሆነ ዞር ብሎ ሲመለከት ሙሉ ነገር ፍጹም መሆን አለበት። ይህንን ስላችሁ ዞር ብላችሁ ስትመለከቱ ነፍሰ
ገዳይ ብታገኙ ሌባ ብታዩ ወይንም ደሞ ማንኛውም አይነት ሰው ብትመለከቱ ጃጅ ልታረጉ ወይንም ደሞ ልትፈርዱበት አይገባም እኔ ከሱ የተሻልኩ ነኝ ብላችሁም ልታስቡ አይገባም ያ ሰው ልክ እንደናንተ ሁሉ ምንም ይጎለው ነገር እንደሌለ ልብ ልትሉት ይገባል የዛኔ አይምሯችሁን ነጻ ስታረጉ እዚህ ቻለም ላይ ምንም አይነት ቂምና ጥላቻ ሳይኖራችሁ ሲቀር ሐሜትና ፍርድን ከሰዎች ላይ ዞር አርጋችሁ ስታነሱ ይዛኔ እናንተ ዓለም በጣም እየለመለመና ፍጹም የሆነ ይሄዳል ምክንያቱም እናንተ ፈጣሪ ፈጥሮኛል ብላችሁ እንደምታስቡት ሁሉ እነሱንም የሚፈጠራቸው ፈጣሪ ነው ስለዚህ እነሱ ላይ ቁጭ ብላችሁ እንከን ማውጣት ከጀመራችሁ ፈጣሪ ተሳስተዋል እዚህ ጋር ጠፋህ ያላችሁት ነው ምክንያቱም አንድን ወንጀለኛ ወይንም መጥፎ ስራ ሰራ ይሄንን ሰው ማስወገድ አለብን ብላችሁ ካሰባችሁት ሰው ጀርባ ፈጣሪ እሱን የፈጠረበት ዓላማ አለ እናንተም ያንን ሰው ጀጅ ስታረጉ ወይንም ደሞ እዛ ሰው ላይ ስትፈርዱ ስታሞትም ሆነ ከዛም አለፈ ብላችሁ ከሱ ስትገለሉ ራሳችሁን ከሱ ከፍ ያረጋችሁ ሲመስላችሁ ፈጣሪ እንደዚህ አይነት ሰው ሊፈጥር አይገባም ነበር ይላችሁ ነው ከማጋየ ተጣላችሁ እንደሆነ እንግዲህ ማወቅ አለባችሁ ለዚህ ነው አዶልፍ ሂትለርም ቢመጣ ኦሳማ ቢላደንም ቢመጣ እቺ ዓለም በጣም አጥብቃ የምታወግዛቸው ሰዎች እንኳን ከፊታችሁ ቢኖሩ ምንም አይነት ፍርድ ምንም አይነት ወቀሳ ምንም አይነት ሐሜት ከናንተ አያስፈልግም እናንተ ስልጣኑ ይላችሁ ማረግም አይጠበቅባችሁ ከናንተ የሚጠበቀው አንድና አንድ ነገር ነው ራሳችሁን መውደድ አላልኳችሁ ስለዚህ ራሳችሁን ስትወዱ ማንን ነው የምትወዱት ሂዩማኒቲ ወይንም ደሞ የሰውን ዘር በሙሉ ራሳችሁን ስትወዱ ሌሎችን ለመውደድ ደሞ ፍቅር ይኖራችኋል ይሄንን ስል ሂዩማኒቲን ከወደዳችሁ ተፈጥሮን እየወደዳችሁ ትሄዳላችሁ ሁሉንም ነገር እየወደዳችሁ የምትሄዱት መጀመሪያ ራሳችሁን ስትወዱ ነው ራሱን የማይወድ ሰው በፍጹም ሌላን ሰው ሊወድ አይችልም የውሸት ከሆነ አዎ ነገር ግን እውነተኛ ፍቅር መጀመሪያ ከራስ ነው የሚጀምረው እናንተና ሌሎች ሰዎች ደግሞ አንድ ናችሁ ብያቸዋለሁ ስለዚህ ከራስ ነው የሚጀምረው ስል ሁሉንም ሰው ከመውደድ ነው የሚጀምረው እያልኩ ነው ለህይወት በጣም አጥብቃችሁ የምትፈልጉትም ነገር ካለ ያንን ነገር ለማግኘት ከፈለጋችሁ መጀመሪያ ሪሊስ ማድረግ ያለባችሁ ነገር አለ ማስወገድ ያለባችሁ ነገር አለ ቂም የያዛችሁበት ሰው ወይንም ደግሞ የተናደዳችሁበት ሰው ይቅር ያላላችሁት ሰው እነዚህ ሁሉ ነገሮች ማግኘት የምትፈልጉትን ነገር እንዳታገኙ ያደረጓችሁ ነገሮች ናቸው ብሎኬጅ ወይንም መንገዳችሁን ዘግቶ የተቀመጡ ነገሮች ናቸው እነዛን ሰዎች ነፃ ማውጣት መልቀቅ ብቻ ሳይሆን እነሱንም መውደድ አለባችሁ ፍቅር የሚባለው ነገር ሲመጣ የዛኔ ሁሉም ነገር ወደ እናንተ ይመጣል ልጅ እያለሁ እናቴን ጥሏት ስለሄደው አባቴ በጣም መበሳጭ ነበረ በህይወቴ እንደሱ የሚያበሳጨኝ ሰው አልነበረም በአርባዎቹ ዓመቴ ስለሱ ስሰማ ሞቷል አሉኝ ከሞተም 10 ዓመት አልፎታል ብለው ነገሩኝ የዛኔ ኒውዮርክ በሚገኘው ሴንት ጆን ዩኒቨርሲቲ ውስጥ ፕሮፌሰር ነበርኩ እሱም ወደ ተቀበረበት ቦታ ሄጄ መቃብሩ ላይ ለመሽናት ነበር ሐሳቤ ምክንያቱም እሱ ላይ ንዴት እንጂ ሌላ ምንም ነገር የለኝም ነበረ ስለዚህ በዛ ቀን እዛው ሄድኩ ነገር ግን ላደርገው አልቻልኩም የዛን ምሽት እያለቀስኩ መቃብሩ ጋር ይቀራልኩት በህይወቱ ለምን እነዛን ውሳኔዎች እንደወሰነ ምንም አላቅም ስለዚህ እኔ ማልወቅስም አልጠላህም ቂም አልይዝብህም ከዚህ በኋላ ነፃ ወጥቻለሁ ፍቅር ብቻ ነው ላንተ ያለኝ ብዬ ሁሉንም ነገር ሪሊስ አረኩ ህይወቴ ሙሉ ለሙሉ አክታጫውን የቀየረው የዛኔ ነው ከፕሮፌሰርነት ሙያዬ ለሁለት ሳምንት እረፍት ወጣው ወደ ሌላ ከተማም ሄድኩ አለም ላይ ያሳወቀኝን ህይወቴን የቀየረልኝንም መጽሐፍ በ14 ቀናት ጽፌ ጨረስኩ እዛው ሆቴል ክፍሌ ውስጥ እንደተቀመጥኩ 14 ቀን ከዛች ጊዜ ጀምሮ ህይወቴ ሙሉ ለሙሉ ተቀያየረ ሙሉ ግልብጥ ነው ያለው ከፕሮፌሰርነት ሙያዬም ወጣውና ጻፊ ሆንኩ አመጋገቤ ተቀየረ አልኮል መጠጣት አቆምኩ የማይጠቅመኝንም ባህሪዬን ሙሉ ለሙሉ አስወገድኩ ለማዶቼንም እንደዛው እያንዳንዱ ነገር ተቀየረልኝ ስላችሁ እየቀለድኩ አይደለም ፍቅር የምትባለው ኮንሰፕት እንዲሁ እንደዋዛ የምትጣል ነገር አይደለችም በህይወት የምትፈልጉት ነገር ካለ ያንንም ነገር ለማግኘት ከፈለጋችሁ እናንተ መጀመሪያ መንገዳችሁን የዘጋባችሁ ነገር ልታስተውሉ ይገባል ያም ደግሞ የራሳችሁ እጅ ነው ልባችሁ ከጠነከረ ሰውን ይቅር ማለት ከከበደው በፍጹም የምትፈልጉትን ነገር ልታገኙ አትችሉ ብታገኙትም የምርም እንዳልፈለጋችሁ ትገነዘባላችሁ አላደለ እያገኛችሁት ከእጃችሁ የሚያመልጥ ነገር ነው የሚሆነው አትረኩበትም ገንዘብም መጥቶ ደስተኛ አትሆኑ የተመቻቸ ኑሮ ቢኖራችሁ እንኳን ኑሯችሁ የተመቸ አይሆንም ውስጣችሁ ምስቅልቅል እንዳለ ይጠብቃችኋል ስለዚህ ምንም አይነት ነገርን እያጠራቀማችሁ ብትሄዱ ውስጣዊ ሰላማችሁን አታገኙም ለምን ካላችሁ ይቅር ማለት ያለባችሁን ሰው ይቅር አላላችሁም መፍረድ የሌለባችሁ ሰው ላይ መፍረድ አላቆማችሁም ከፍቅር የሚነጥላችሁን ነገር ማድረግ አላቆማችሁም ያንን እስካላደረጋችሁ ድረስ ህይወታችሁ ምንጊዜ የሚጎለው ነገር ይኖራል ምንም አይነት ነገር አምጥታችሁ ልትሞሉበት ትሞክራላችሁ ነገር ግን ንቅንቅ አይልም ያቺ ቦታ አሁንም ማትሞላ ትሆናለች አንድ ነገር ብቻ ልብ በሉልኝ እዚህ ዓለም ላይ ምንፈልገውን ነገር አይደለም እናገኘው የሆነውን
የሚሆን ነገር ብቻ ነው። ምስክልክል ያለን ሰዎች ከሆነን ምስክልክል ያሉ ነገሮች ብቻ ናቸው የመጡ የሚቀጥሉት። ምክንያቱም የሆነውን ነው እናገኘው። ይቻለ መስታወት ነች። እኛ ሳንስቅ መስታወቱ ወይንም ደግሞ በመስታወት ውስጥ ምናየው የራሳችን ምስል ሊስቅ አይችልም። ስለዚህ መጀመሪያ ማጥራት ያለብን ራሳችንን ነው። ራሳችንን ካጠራን በኋላ ሁሉም ነገር እየጠራ ይመጣል። ስለዚህ ተነሳንበት ከላክ ወይንም ደግሞ ከእጦት ሳይሆን ከማግኘትና ከመትረፍረፍ ውስጥ ሆነን ነው አንድ ነገር እየጠየቅን ያለ ነው። የሆነውን ስለምናገኝ ምንም አንሆንም። መላእክቶች እናንተ ሊያግዟችሁ ሲመለከቱ ራሳቸውን በእናንተ ውስጥ ማየት አለባችሁ። ፍቅር ከሌላችሁ እነሱም ደግሞ የፈጣሪ አገልጋይ ከሆኑ እንዴት ነው? ትርጉም አይሰጥም አይደለ? መጀመሪያ እናንተ ፍቅር ስትሆኑ የዛኔ ፈጣሪ የሚያግዛችኋል። እኔ በግሌ የህይወቴ ትልቁ አስተማሪ ነው የምለው፣ በህይወቴም ብዙ ነገሮችን እንድረዳ ያደረገኝ በትምህርቶቹ የተማርኩበት ራሴን የፈተሽኩበት ራሴን የመረመርኩበት ሰው ነው ዶክተር ዌይን ዳየር። ነፍሱን በገነት ያቆይልን። አመሰግናለሁ። ቻው።